Hello everyone, this is Nigatu from English Ethio24. In my channel, I teach English and present YouTube tutorials. Today, I request you to be a member of my channel with a monthly fee starting from $5. Level 1, Bronze member. Level 2, Silver member. Level 3, Gold member. Choose the level and support the channel. You could purchase the membership by using different electronic payment methods like Visa card, MasterCard, and PayPal. I would like to thank you, all of you, because without your support and encouragement, achievement would be difficult. Wish you love, peace, and prosperity. Thank you. ሰላም የቻናሌ ቤተሰቦች እንዴት ናችሁ? ንጋቱ ነኝ ከኢንግሊሽ ኢትዮ 24። እንደሚታወቀው ያው በዚህ ቻናሌ የእንግሊዘኛ ቋንቋ ትምህርት አስተምርበታለሁ፣ ስለ ዩቲዩብ መረጃ አካፍልበታለሁ። ዛሬ አንድ ነገር ላስቸግራችሁ ነው የመጣሁት ማለት ነው። ምንድነው የምታረጉልኝ? የዚህ ቻናል አባል እንድትሆኑ የሜንበርሺፕ አባል እንድትሆኑ በትህትና በአክብሮት እጠይቃችኋለሁ። $5 ጀምሮ እናንተ በመረጣችሁት ሌቭል የዚህ ቻናል አባል በመሆን ቻናሌን መደገፍ ትችላላችሁ ማለት ነው። እናም የተለያዩ የክፍያ መንገዶችንም መጠቀም ትችላላችሁ የዚህ አገልግሎት ተጠቃሚ ለመሆን ማለት ነው። የመጀመሪያው ቪዛ ካርድ ወይም ደግሞ ማስተር ካርድ በፔፓልም አባል መሆን ትችላላችሁ ማለት ነው። ስለዚህ ሌቭል 1 ብሮንዝ ሜምበር ነው፣ ሌቭል 2 ሲልቨር ሜምበር ነው፣ ሌቭል 3 ደግሞ ጎልድ ሜምበር ነው። ስለዚህ ይህንን ቻናል መደገፍ ያስፈልጋል። ደግፉኝ፣ አበረታቱኝ፣ የሜምበርሺፕ አባል ሁኑ ማለት እፈልጋለሁ። ከዚህ ቀደምም በተለያዩ መንገዶች በሱፐር ቻት የመሰራቸውን ቪዲዮዎች በማየት አብራችሁኝ ያላችሁ በጣም አመሰግናለሁ። የሜምበርሺፕም አባል በመሆን ቻናሌን ደግፉ፣ አበረታቱኝ። በጣም ከልብ አመሰግናለሁ።